እሺ፣ ስሜ ሀረጋ ዳኔ ይባላል። የመጣሁት እዚሁ ከአዲስ አበባ ነው የመጣሁት እና እኔ እግዚአብሔር ያደረገልኝ ነገር የዛሬ 15 ቀን የሆነች እህቴን ይዤ መጥቼ ነበር። ለእሷ ላስጸልይ ነው የመጣሁት እና እዛ ጋር ነው የነበርኩት። የእግዚአብሔር ሰው ጸለየልኝ። ከጸለየልኝም በኋላም ቤት ከሄድኩ በኋላ አስታወከኝ። እና ከዛ አስታወከኝ። ሲያስታወከኝም ቢጫ ነገር ነው የወጣው ከውስጤ ማለት ነው። ከዛ በኋላ በቃ ተፈወስኩና ደግሞ ለአምስት ወርና ለስድስት ወር ያህል ደም ይፈሰኝ ነበረ እና የእግዚአብሔር ሰው በጸለየልኝ ጊዜ አቆመልኝ። ከዛን ሰዓት ጀምሮ ማለት ነው። ካንቺ ውስጥ አጋንንት ጮወጣ? አዎ፣ ሲጸለየልኝ እንደ ወደ ኋላ ነው የወደቅኩት። ተስፈንጠረ ወደዛ ነው የወደቅኩት ሲጸለየልኝ ማለት ነው። ካንቺ ጋር የመጣ ሰው ነበረ ቅድም? አሁን አለ? በላይ አቶ በላይ፣ አንዴ ወደዚህ። ስምህን ከየት እንደመጣ? በላይ ነህ ይርጋ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ዊንጌት አካባቢ ነው። እግዚአብሔር ይመስገን፣ ይህ ጉባኤ ትልቅ ጉባኤ፣ እድለኛ ጉባኤ ነው። የዛሬ 3 ዓመት አካባቢ ይህ ቤት በዚህ መልኩ አልነበረም። ይዘንብ ነበር። ብዙ ሰዎች ተቸግረው ወደዚህ ይጠጉ ነበር። አይኔን ያደረግኩት ሚዲያ ላያቸው ስለነበረ እግዚአብሔር ሰው ላይ ነው። የእግዚአብሔር ሰው በጣም ይጨነቁ ነበር ይዘንብ ስለነበረና አንድ ጥያቄ ጠየቁ እዚህ መድረክ ላይ። ይህ ቤት መሰራት ያለበት በዚህ መልኩ ነው፣ ማለቅ ያለበት በዚህ መጠን ነው፣ በዚህ መጠን ይሄን ያህል ከህዝብ እንፈልጋለን ብለው በሚናገሩበት ሰዓት እኔ አለቅስ ነበር። የእውነት ጌታ ያውቃል፣ አልዋሻችሁም። ውስጤ በጣም ያነባ ነበረ። ምክንያቱም እሳቸው ላይ ያለው ጸጋ እግዚአብሔር ይህ ህዝብ ሊመገበው፣ ይህ ህዝብ ሊገለገልበት እሳቸው ላይ ያኖረው ጸጋ ለዚህ እንዲያስቡ የሚያደርግ አልነበረም። ያስለቀሰኝ እሱ ነው። ልናስብ፣ ልንነሳሳ፣ ልንሮጥ፣ ልንጠይቅ፣ ልናወጣ የሚገባን እኛ ሆነን ሳለን እኛ ነን ይህንን መስራት ይገባን የነበረውና እንዴት ተስፈንጥሬ እንደተነሳው እንኳን አላውቅም። ለሌላ ፕሮግራም የተያዘ ሳንቲም እጄ ላይ 80 ሺህ ብር ነበረ። ምንም አልመሰለኝም። ሮጬ ወጥቼ መኪና ውስጥ ነበርና አምጥቼ መድረክ ላይ ጥያለሁ። አሁን የዚህን መጠን ላወራ አይደለም፣ ተራ ነገር ነው። እሳቸው ሊጮሁበት ባልተገባ ነገር ሲጮሁ ውስጤ ያለቀሰ አነባሁ። የእውነቴን ያለቀስኩት እስከ ዛሬ ማለቅሳለሁ። ምክንያቱም እሳቸው ላይ የተገለጠው ጸጋ ሰውን የሚያበቃ ምድሪቱ ላይ ሰውን የሚፈጥር የሌለን ነገር የሚያመጣ ክርስቶስን የሚመስል ማንነት ያለው ሕዝብ ማብቃት ነው። ግን ወርደው ስለሚያፈሰው ጣራ ስለ ድንጋይ ይጮሁ ነበር። አያሳዝንም? እባካችሁ ጌታ በረዳን መጠን፣ አሁንም እንባ ይዘኛል ይህንን ሳስብና፣ ጌታ በረዳን መጠን በየጓዳው እባካችሁ በተቻለ መጠን ይች እህቴ የነበረችበት ስቃይ እኔ ነኝ የማውቀው። ለወራት ሳያቋርጥ ደም ይፈሳት ነበር። ለስንት ወራት? 5 ወር ከዚያም በላይ እኔ እንኳ ሳቀው። መጀመሪያ አትነግረኝም ለእኔ። እኔ ሳውቅ ለ5 ወር ኮንቲኒየስሊ በወር ውስጥ ምናልባት 3 ቀን ብታርፍ ነው፣ 2 ቀን ብታርፍ ነው የማያቋርጥ ደም ይፈሳል። አልተጨነቅኩም። ወደ ጌታ ስትመጣ ገና 7ኛ ወሯ ነው። ደህንነት ትማራለች። በነገረችኝ ቀን አልደነገጥኩም። ምክንያቴ ምንድን ነው? ትጠመቂያለሽ፣ ከዚያም በኋላ አታዩም፣ የቀረ ነገር አለ ማለት ነው። ከአጋንንት ስርዓት ነው የተፈታሽው። ስለዚህ አይዞሽ እላት ነበር። በኋላ በአጋጣሚ እዚህ ጉባኤ መካከል አለች እህታችን። ለእኛ ከባድ በሚመስል ለእግዚአብሔር ምንም ባይደለ ህመም ታመመችና ከእኛ ጋር ተቀላቀለች። ከእኛ ጋር ስትቀላቀል ብዙ ጊዜ እንዲህ ከበድ ያለ ነገር ሲኖር ጊዜ ባይኖረኝ እንኳ እዚህ አስገብቼ ጥያቸው ማታ መልሼ እወስዳለሁ ሰዎችን። ማለዳ ላይ እሷንም ጭምር ያቺ ታማሚ እህት
ከተማውን ስለማታውቅ ለመዋልም ችግር ስለሚሆንባት ለመረዳትም ታግዛታለች በሚል ደህንነቷን አቋርጬ ወደዚህ አመጣኋቸው። ማለዳ ላይ ማታ መጥቼ ወስዳችኋለሁ፣ የራሴ ነገር ስላለኝ ማታው መጥቼ ወስዳችኋለሁ፣ ስለዚህ በርቱ ብዬ አንዳንድ ነገር መክሬ እዛ ጋር አስቀምጫቸው ሄድኩ። ማታ በተባለው ሰዓት የዛሬ 15 ቀን 12 ሰዓት አካባቢ መጣው። ባይኔ ስፈልጋቸው አጣው። እዚህ አካባቢ ቁጭ አልኩኝ። እነሱም መፈለግ ትቼ እግዚአብሔርን ማድነቅ ውስጥ ነበርኩኝ። ክርስቶስ በአካል ተገልጦ በመካከላችን ሲመላለስ ከመያት ከዚህ በላይ የሚታይ ነገር የለም። እግዚአብሔርን አይ ነበር በእውነት። እግዚአብሔር እግር በሰጠው ሰው እግዚአብሔርን እግሩን እንደ እግሩ በሚጠቀምበት ሰው ማል በመገኘቴ ደስ ብሎኝ፣ ምናልባት የነበራችሁ ሰዎች ካላችሁ ምን ያህል እንደተደነቃችሁ አላቅም። ከዚህ ከወጣ በኋላ ለማል ላውራ ያልኩ ያልኩበት ምሽት ነው። በማግስቱ ስኪነጋ የጨነቀኝ ምሽት ነውና ለካ ጌታ እንዲህም አለው። ብዙ እንባላለን፣ ብዙ ይባላል ውጪ፣ ባካችሁ አትደነቁ በመባሉ። ምክንያቱም የተገለጠው እግዚአብሔር ነው። በእግዚአብሔር መጠን የተገለጠ ፈውስ፣ በእግዚአብሔር መጠን የተገለጠ አገልግሎት ሲበተን በአየር ላይ ሲለቀቅ በአየር ላይ ሰዎች ያንን ባይረዱ አይገርምም። በእውነት አይገርመኝም። ምክንያቱም አላየነውም። ረጅም ጊዜ ነው ጌታን ካገኘው፣ አልተለማመድንም የዚህ አይነት ነገር። ሰው በቅቶ ሰው ሆኖ ከዚህ ውጪ ሲወጣ በእግሩ ሲራመድ በተለያየ ነገር ተይዞ የመጣ ሰው በእግሩ ሲወጣ ስናይ ይሄ ያልተለማመድ ነውም። ዛሬ ተገልጦ ብዙዎች ለነቀፋ ቢዘጋጁ አይገርምም። እግዚአብሔር ሲያበራላቸው ወደ ትክክለኛ ማንነት ይመጣሉ። የዛለት ማታ ጠበቅኳቸው፣ አገኘኋቸው። በኋላ ከሚሆነው ነገር ወጣሁና በአይኔ ስፈልግ አገኘኋቸው። ጠጋብዬ እዛ አካባቢ ተቀመጥኩ። እዛ አካባቢ ከተቀመጥኩ በኋላ ተራ ደርሷት እሷ የመጣችው ለዛች እህት ነው። እጁን ጫነባት፣ ከዘይት ባሻገር እጁን ሲጭንባት ወደቀች። አንሱልኝ አለ፣ እንደገና ጫነ፣ ወደቀች። እየሆነ ያለው ነገር ከአእምሮ ውጭ ነበር። እቤት ደረስን፣ ሁላችንም ተርበናል። ምግብ የምታዘጋጀው እሷ ናት፣ እንድታዘጋጅ ነው የምንፈልገው። ግን ስቃይ ውስጥ ገባች። በኋላ ወደ ውጭ ወጣ ስትል ተከትለን ወጣን። ይላታል፣ ወደ ላይ ይላታል። እኔ ወገቧን ይዣለሁ፣ እህቶቼም የተለያየ ሰውነቷን ይዘዋል። መጀመሪያ መውጣት የጀመረው ውሃ የመሰለ ነገር ነው። ወጣ ወጣ ወጣና ለመጨረሻ ጊዜ አስኳል ያለቻችሁ እኔ ብዬ ነው። አስኳል ቢጫ አይነት አይደለም ውሃው፣ የእንቁላል ይሄ ውሃ ክፍል አለ አይደል? ውሃ የመሰለ አቅም ያለው ትንሽ የጠጠረ ነገር ነው። ዱብ ብሎ ከወጣላት በኋላ ፎ ያለች። የሚገርመው ከዛ በፊት የነበረው ጊዜ ከባድ ነበር። አንዳንድ ጊዜ ይከብዳታል እያልኩ ያው ስታሳድጉ ሰውን የማይመች ንግግር ሁሉ ተጠንቅቃችሁ ነው የምትናገሩት፣ ብዙዎቻችሁ ታውቃላችሁ። እና ብዙ ተጠንቅቄ ማሚዬ የአፍሽ ጠረን ሁሉ እኮ ተቀይሯል እላት ነበር። ዘን የዛ ዕለት እንደዛ ሆነ። በማግስቱ ማታ ከስራው የአምስት ሰዓት አካባቢ ነው የምገባው። ስገባ በሶስተኛው ቀን በላይ ወይ የሚከብድ ነገር እኮ በተቅማጥ መልክ ወጣልኝ። ምን ወጣ? እንዲህ እንዲህ ነጭ የመሰለ ቅድም የገለጸችው አይነት ነገር ሽንት ቤት ሆኜ ወጣ። እንደውም ለእህታችን ታማ እዚህ መታ ለነበረው እህታችን ላሳያት ትጠየፈዋለች ብዬ ፈራው። ለእኔም ተጠየፍኩት አለችኝ። እና በቃ ከዛን ሰዓት ጀምሮ ጤነኛ ነኝ አለች። ይኸው እስከ ዛሬ ድረስ ደም የለም፣ እስከ ዛሬ ድረስ የአፍ ጠረን ሽታ የለም። እግዚአብሔር ይመስገን። እስከ ዛሬ ድረስ ራስ ምታት የለም፣ ራሴን አመመኝ አትለኝም። ጌታ ይመስገን። ኢየሱስ ጌታ ነው። ይሄንን ጸጋ ለምንካፈልበት ሰው እባካችሁ ስለ ሚዲያ ስርጭት ብር፣ ስለ ቤት መስሪያ ብር ልናስብ አይገባም፣ ሊያስቡ አይገባም። ይሄ የእኛ አሳይሜንት ይሁን፣ የግል አሳይሜንት ይሁን። እባካችሁን እንዘርጋ። የምንኖርበት ዘመን ጥቂት ነው። ባለን ነገር በየቅድም እህታችን ሰምታችኋል፣ የቴሌቪዥን ስክሪን በመንካት ስለተፈወሰች እህት፣ ሰዎች ምድራችን ለምትፈወስበት ለምድራችን ጠራጊ ሆነው ለተነሱ ነቢያቶች እባካችሁን እጃችን አይታጠፍ። በተዘረጋነው ልክ እግዚአብሔር ይገለጣል። አንድ ነገር ልበልና ልጨርስ።
የዛለት ማታ የዛሬ 2 አመት ማታ ላይ አግኝተውኝ አንዷን ብቻ ልናገር እግዚአብሔር ስለሚያቀው 4 ሚሊዮን ምንድነው አሉኝ። ማን የእግዚአብሔር ሰው ብቻዬን አግኝተውኝ እስኪ ጨርሱ ድረስ ድካማቸው ላይ ቻለክስ ነበር ተሸክመው ነው ያስገባቸው 5 ሰዓት አካባቢ መቆም አቅቷቸው ማለት ነው። እሳት ከላይ እየወረደ ነው እዚህ ጋር ከአጋንንት ጋር እየተፋለሙ ነው መድረክ ላይ የወደቀ ከ300 ይበልጣል ለእያንዳንዱ ነው የሚጸልዩት አንድም ሰው ሳይፈታሉ ጣም ከዚህ ውስጥ እና ዛውስ ከገባሁ በኋላ ነን ሲያገለግሉኝ 4 ሚሊዮን ምንድነው አሉኝ አላውቅም አልኳቸው በቅርብ ጀህም ይገባል አሉኝ እዛው ሆኜ አይ 4 ሚሊዮን አይደለም 4 ቢሊዮን ነው የምፈልገው ማስቀየር መብቴ ነው ጌታን አሁን ቅርብ አንድ አመት አልሞላም 2010 ላይ የ40 ሚሊዮን መኖሪያ ቤት ገዝቻለሁ አመስግኖ ጌታን ክብር ሁሉ ለጌታ ይሁን የስንት ሚሊዮን ብር 40 ሚሊዮን ብር እየኖርክበት ነው እዛ ቤተሰብ እየኖረበት ነው እኔ ባለውበት ነው ያለሁት ምን ትለዋለህ ታዲያ እንግዲህ በዚህ ብዙ አረካም የተራ ነገር ነው ወገኖቼ በእውነት ተራ ነገር ነው ለኔ አይከብድብኝም ምክንያቱም አፈን አስፋኔ መሞላዋለሁ ያለኝ ጌታ ታማኝ ነው አንድ ብር ስጠይቅ ከጌታ ነው 4 ቢሊዮን ብር ስጠይቅ ከጌታ ነው ስጦታውም ከጌታ ነው አናግስፈው እኛ አማኞች የምንቀበለው ከጌታ ነው አንድ ብር ቢሰጠን በራሳችን አይደለም ጌታ ነው የሚሰጠን 1 ቢሊዮን ብር ቢሰጠን ከጌታ ነው ስለዚህ በ40 ሚሊዮን ብር ስለገዛው አይደለም የደነቀኝ 4 ሚሊዮን ብር ሲሉኝ አስቀይሬ 4 ቢሊዮን ነው ያልኩት 4 ቢሊዮን ባልኩት አመቱ ነው የ40 ሚሊዮን ብር የተገዛው ማለት ቃሉ ስለተፈጸመ ነው ደስም ይለኝ እንጂ መጠኑ አይደለም ጌታ ይባርካችሁ ስለዚህ ስለ እግዚአብሔር ሰው ባካችሁ እንዘርጋ አንቆጠብ እግዚአብሔር ይመስገን ስለተደረገው ነገር አመስግኑ ጌታን ክብር ሁሉ ለጌታ ይሁን ክብሩን እግዚአብሔር ይውሰድ በዚህ ሁሉ እግዚአብሔር ጻድቅ ነው ገና በዚህ መልኩ አይደለም ከዚህም በበለጠ ክብር ይገለጣሉ የእግዚአብሔር ሰው አምናለሁ እኛ ግን ለሳቸው መኖር እንጀምር ጌታ ይባርካችሁ አመስግኑ ጌታ ክብሩ ሁሉ ለጌታ ይሁን አመስግነው እስቲ ጌታ 6 ወር ሙሉ በደም ይፈስተሽ ነበር አሁን ግን ሁሉ ነገር ሰላም ነው የለም ሁሉ ነገር ሰላም ነው ምንም ነገር የለኝም ጤናማ ነኝ ይሄን ጌታ ምን ትይዋለሽ ይሄን ጌታ ቃል ያንሰኛል በጣም አመሰግነዋለሁ እጅ ጋር ጌ በጣም አመሰግነው ሃሌሉያ አመሰግናለሁ እንጌታን ቃላት ያንሰኛል እንጌታ እስቲ ስለ መስጠት ደሞ ምን ትለናለ ለጌታ ስለ መስጠት ጌታ ያስተማረኝ መቼም ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ጠራቸው ይላል አላርዝመው በዛ መልኩ የተጠራው ሰው ነኝ በመስጠት አምናለሁ ምክንያቱም ልጁን ለመሰል ነው የተጠራሁት በልጁም ሲያ ውስጥ ደግሞ ቸርነት አለ ቸርነት በማድረግ ውስጥ ከእግዚአብሔር መቀበል አለ ብዙ ጦርነት ሊያልፈብን ይችላል በህይወታችን ውስጥ በኑሯችን ውስጥ መንገዳችን ውስጥ ምክንያቱም ጥሪያችን ከላይ ስለሆነ ከላይ የተጠራ ሰው በሚያልፈበት መንገድ ጦርነት አለበት ስለ ጦርነታችን ተተን ስለ መዘርጋታችን ስናጽር ጦርነቱም ይቆማል እግዚአብሔር ይመስገን ስለዚህ ባካችሁን አሁንም ደግሜ የምለው ምንድነው መስጠታችን ለመቀበላችን መነሻ ነው ሌላ ምለው ነገር የለኝም ጌታ ይባርካችሁ ክብሩ ሁሉ ለጌታ ይሁን እግዚአብሔር ስሙ የተባረከ ይሁን ጌታ ያክብራችሁ